برجرة يبزونا جروج دمر يبزونا جروج دمرنا وكر وتيتنا بزيم مكنياتنا يا جزفة يا مارة نجر يمنا يوم برجرة وسط تاريخها تشنالا برجرة وسط الدلة تشنالا برجرة وسط هلمات تشنالا تنانتنا تشن تاريخها تشن زاري الدلة نجا بمناب منايو المتشن هين imagination memory نا opportunity دمرو ياز بوتان النزين نجروش دمرو بميازو الجيكي توابنا يا مارا نجر نايل نجري كل شيء مدام تاكو تيزاري امس متو امس قدما وين كزيا بفيت اتي سوسونيوس ين بروبت من ناقشانو بيت من قسطن نبره كتاريخ انصار زم بلو يميرسا يميزنقا سايحون تاريكاي بوتا نقرقن يا تاريكاي بوتا بتودك بلوش مكاكل متبك بالمتشالو ديكي دانتي يهونا ديكي يادر رجل ياللون قرما ياللون مسهب ياتا يهدبت متانبر يا ديكي دانتي يادر رجل نقر ريبرزن يادر داقمن دي بولد الرينيسانس من اللون داقم مفترن داقم متادسن ودنا بربت كبر من ملس في الشاسع لكوم التايتن يا ساجن البتبوتان زيقا تاريكات شن سلال سامونو يا ينو يفاصيل بيتمنغست يا عز اي ساسونيوس لج بيتمنغست يان سنتقن يا باتون دمو كان بربت بلاي سنناوطا ولتون سنناساسر يا تاريك مسانا سلنا يا تولد مدمر وطيتنا نايبتان يا تاريك سايزا نجا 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 የሚያምር ዛፎች አሉ የተዋቡ እጅግ ያማረ መስካል በአይን የማይጠገብ ሌክ የማይመስል እጅግ ማራኪ ውሃ አለ ይሁዋ ግን ጨዋማ ውሃ አይደለም ፍሬሽ ውሃ ነው አሁን ይሄንን ውብ ቦታ ምንድነው የጎደለው ስትል የገበታ ለሀገር ፕሮጀክት ነበር የጎደለው ይሄ ፕሮጀክት ካልሞላ ማንንም ሰው ይሄንን ውበት ሊያይ አይችልም ዛሬ ግን እጅግ ግዙፍ የሆነ ምናልባት በአፍሪካ ውስጥ በዚህ ደረጃ ትልቅ ሪዞርት ለመኖሩ እርግጠኛ አይደለሁም እነዚያን ነገር ደምሮ የያዘ በምንም መመዘኛ የሚያቆራ ትልቅ ነገር ነው ብዙ ጊዜ አንድ አካባቢ ላይ ድንጋይ ስናይ ሳር ስናይ ዛፍ ስናይ ውሃ ስናይ ካለ ምክንያት የተፈጠረ ይመስላል ነገር ግን ተፈጥሮ ሁሌም ትክክል ነው እያንዳንዱ ነገር ተመጋግቦ አንዱ ለሌላኛው ግብአት ሆኖ የተሰራ ነገር እኛ አስተውለን አይተን የጎደለ ሞልተን አጉልተን ማውጣት ቢሳነንም ተፈጥሮውን አይሰጥም ዛፉ የነበረ ነው ተራራው የነበረ ነው መስኩ የነበረ ነው ውሃው የነበረ ነው የኛ ስራ ሲጨመርበት የተዋበና አንዱ ለሌላኛው ጌጥ ሆነ ዛፉ ለቤቶቹ ቤቶቹ ለእይታ እጅግ ያማረና የተዋበ ቦታ ሆነ ሌላው ጎርጎራ ላይ ማስተዋል ማየት የሚገባን ነገር ብዙ ነገር ብዙ ቦታ በወይም የተያዘ ነው ሰፊ ነገር ወይም ትንሽ ኳሊቲ ያለው ነገር በቴክኖሎጂ የመጠቀ ነገር ወይም ትራዲሽናል ታሪካዊ ነገር እንጂ ኳሊቲ እና ኳንቲቲ አስማምቶ ማየት ብዙ ጊዜ የለም ቢያንስ በአገራችን የለም ጎርጎራ ላይ በጣም ማሲቭ ነው እንዳየው በጣም ትልቅ ቦታ ነው በጣም ትልቅ ስራ ነው ኳንቲቲ ይመልሳል በሌላ መንገድ ደግሞ እያንዳንዷ ፒስ እያንዳንዷ ቦታ በከፍተኛ ኳሊቲ የተሰራች ናት ታሪካዊም ነው
የአጼ ፋሲልን ቤተ መንግስት መስሎ ሰርቷል። ውስጥ ገባ ደግሞ በጣም ፊውቸሪስቲክ ነው። ቴክኖሎጂ ይጣቀማል። በወይም ሳይሆን በእና በኤንድ ተያዘ ነው። ቴክኖሎጂውንም ታሪኩንም ቅርሱንም ኳሊቲውንም ኳንቲቲውንም ደምሮ ያዘ ነው። በጣም ግዙፍ መሆኑ የኳሊቲውን ደረጃ ዝቅ እንዲያደርገው አልተፈቀደለትም። ግዙፍ ነው፣ ኳሊቲውም አለ። ግሪን ነው፣ ወኮዮቹ ታይቶ አይጠገቡም፣ ውሃው ታይቶ አይጠገብም። እያንዳንዱ የቤት ስሪት ካለበት ቦታ ሆኖ አካባቢውን ለመቃኘት ለማየት ተስተካክሎ የተሰራ ነው። እና ጎርጎራን ፕሮጀክት ስናይ፣ የገበታ ለሀገር ፕሮጀክቶች እስካሁን የነበሩትም ስናይ፣ ታሪካችንን ፈልገው ፈልፍለው ካለበት አውጥተው ትውልድ ሊሞላ የሚገባውንና የጎደለውን ነገር ሞልቶ ያሳዩ ናቸው። የትውልድ ስራ የነበረን ማነጽ፣ ማላቅ፣ ማስቀጠል የሚለውን ያሳዩ ናቸው። አሁን በአዲሱ ገበታ ለትውልድ የምንሰራቸው ቦታዎች ደግሞ እንደዚሁ ታሪካዊነታቸውን እድል ሆኖ መጥቀማቸውን በምናብ የምናያትን አገር የምንመኛትን አገር የበለጸገች ኢትዮጵያን የሚያመላክት ሆኖ የሚሰራ ነው። ባጭሩ ጎርጎራ የትም ሀብታም ሀገር ንጉስ፣ ፕሬዝዳንት፣ ጠቅላይ ሚኒስትር ወይም በሆነ መንገድ የሚታወቅ የኮርፖሬት ሲኦ ወይም ደግሞ ሴሌብሪቲስ የሚባሉ ሀብት ያላቸው የሚታወቁ ሰዎች ማንም ሰው ቢመጣ በማንኛውም መመዘኛ የሚያኮራ የኢትዮጵያን ልክ የሚያሳይ እንጂ ምንም የሚያሳፈር ነገር የለም። እያንዳንዷ ስራ፣ እያንዳንዷ ፒስ ለማንም ለትልቁም ለብዙም ለትንሹም በሚሆን መንገድ የተሰራ እዚህ መጥቶ የኢትዮጵያን ታሪክ ለመማር የኢትዮጵያን ልክ ለማወቅ የኢትዮጵያን ውበት ለማድነቅ የኢትዮጵያን አስፒሬሽን ህልሞች ለመገንዘብ ምንም ነጋሪ ሳያስፈልግ ጎርጎራን ብቻ በማየት የምኞታችንን ልክ እንዲያቁ የሚያደርግ ቦታ ነው። እንግዲህ የኔ ምክርና ምኞት ኢትዮጵያውያን ጎርጎራን ማየት አለባቸው። የዛሬ 3 ወር ገደማ ለህዝብ ክፍት ይሆናል በተስፋ አረጋለሁ። አሁን የምንጠብቀው ሲዝን ነው። የማለቅ የሚገባቸው ስራዎች አሉ፣ የፊኒሺንግ ስራዎች። በተጨማሪም የተከልናቸው ዛፎች፣ የተከልናቸው ሳሮች ውሃ ይፈልጋሉ። እነሱን ጊዜ የምንጠብቅበት ነው። ይሄ ተደምሮ ሰኔ ሐምሌ አካባቢ ሙሉ በሙሉ ያልቃል። በተለይ በሚቀጥለው ዓመት መስከረም፣ ጥቅምት፣ ህዳር አካባቢ ከክረምቱ በኋላ ብዙ ነገር ቦታ ቦታውን ስለሚይዝ እጅግ ውብ፣ አስደሳች፣ አስደማሚ ቦታ ነው። ኢትዮጵያውያን ማየት አለባቸው፣ ማሳየት አለባቸው፣ ማድነቅ አለባቸው። ሰዎች ደግሞ እንዲያደንቁም ማስተማር አለባቸው። ለምን የተባለ እንደሆነ የታሪካችን ማሳያ ነው። ታሪካችንን የምናመላክትበት የምናስተምርበት ቦታ ነው። ተስፋችንንና ህልማችንን የምናሳይበት ቦታ ነው። ሁለቱን ደምሮ ይዟል። ልጆቻችን የሚጠበቅባቸው እኛ የነበረውን ታሪክ ተገንዝበን ውብ ስፍራ መሆኑን አይተን በእኛ አቅምና ልክ ማስቀመጥ የሚገባን አስቀምጠናል። ልጆቻችን ደግሞ ከእድገታቸው እየተነሱ ይበልጥ እያስዋቡ የጎደለ እየሞሉ የበለጸገች ያማረች የተዋበች ለሁላችን የምትበቃ ኢትዮጵያን በመስራት ረገድ የትውልድ ቅብብሎሽ ሚና ያሳዩበታል፣ ይገልጡበታል የሚል ተስፋ አለኝ። እኔ በጣም በጣም ደስተኛ ነኝ። ስንጀምረው ካለኝ ግምት በላይ ውጤቱ አስደስቶኛል። ብዙ ጊዜ ሰዎች ያስቡና በወረቀት ያስቀምጣሉ። ማሰብና በወረቀት ማስቀመጥ ወይም ዲዛይን ማድረግ የተለመደ ጉዳይ ነው። እዚህ ቦታ ላይ ያየሁት ነገር ግን ያሰብነውን በወረቀት ያስቀመጥነውን በመሬት ላይ ሙሉ በሙሉ ቦታ ይዞ ማየት ነው። የጭንቅላታችንን እሳቤና መሻት ፍላጎት በወረቀት ሳይሆን በመሬት ላይ ከነ ሙሉ ቅርጹ ያየንበት ስፍራ ነው። በጣም የሚያኮራ ፕሮጀክት ነው። የዚህ ትውልድ ቅርስ ነው። ኢትዮጵያ ውስጥ ቢያንስ እስከዛሬ ይህን የሚያክል ስራ የለም። በብዙ አፍሪካ ሀገራት የለም። ባደጉ ሀገራትም እርግጠኛ አይደለሁም፣ ግን ቢኖርም የሚተካከል እንጂ የሚያንስ አይደለም። የእኛ ስራ ብቻ አይደለም፣ ተፈጥሮ ይሄ ፍሬሽ ውሃ፣ እነዚህ ዛፎች፣ የሚያምረው ስፍራና ተራራው
يتم بوتا بيهون تكيت يتستكاكل معرفة تاكلوبت النال سويت متشوونا من قد تسرتو ما ننبيع ويميا كورا يميا استسلسله هنا إثيوبيا أست بزبوتا نزيال سوفمر مياس دنك مياس دمم وبتال جمة بالنيد هايك بالنيد ود تغراي بالنيد ود أفار بالنيد سومالي بالنيد بنشانغول بالنيد سيداما بالنيد غامبيلا بالنيد بهن نبت بوتا هلو دمو مراب بالنيد جنتنا بيجي بوتا وفلككن ياوتان ينيان مينا نادرشا إيانور نبنهيد بك ذبلوش يا مارج يتوابج إثيوبيا انفتران يمج أرشا واسابي بزو هقرات بخونا زمن تنكرو برتتو سرتو عدقو جعاف در سوال أهون يندان دوها صاباتشو تقباراتشو سراتشو ديكيدنتنو ديكي يادر رقنا يك أنسي وردنا إنياقن ريبرز يادر رقنا إييت إيادقنا وده نبر نبت بيتشاسيهم كزيان باشاقر وده متادس وده رينسانس يمتان يالنا إنزا يوردو نيا يوتان يالن بيت جزي مهون تغنزبو تولد يامار يمشاقر يما يسافر نقر بياك كبابيو مسرات النيشل عادة رامات في اللقالو بتاليك استيتيك انصار كبيوتي انصار غرغورا يتصرى وصرى جيج جيج ميا كورانو نيا دسبونال كورتنال نونا يدستاتشن تكافاي اندتوانو قابزالو بتعام بتعام يميامر سرانو ميامر بوتانو لنيا ليتوبيا بيتشاساون افريكيا متو ديزنا نوبت بالنادرق يتوبيا لكنا وبت ندقنا الزويا درقال በጣም ደስ ብሎኛል እንኳን ደስ ያላችሁ ማለት ፈልጋለሁ አመሰግናለሁ